ኢቭን ካስት ተደርገው ራሱ የሄዱት ልጆች አሳምሮታል። አሁን ለምሳሌ ካስት ለመደረግ ሄዱ ካሜራ ምናምን አጠገቡ ሲመጣ ካሜራ ካሜሮን እያየ የሚያስፎገር ብዙ ሰው አለ። ግን ዋስጊድ ዩቲዩብ እንዴት ናቸው? አም ባክ በሌላ ቪዲዮ ተመልሼላችኋለሁ። ሶ የዛሬው ቪዲዮችን የሚሆነው እንደተለመደው ሪያክሽን ቪዲዮ ነው ማለት ነው። ሶ ዛሬ ሪያክት የምናደርገው የዲበክ ሁሉ አዲሱን ስራውን ጉም ጉም የሚለውን ነው ሪያክት የምናደርገው ማለት ነው። የተለቀቀው ራሳቸው ቻናል ላይ ጃኑ ባንድ ላይ ነው የተለቀቀው። ሶ ቪዲዮን ከመጀመራችሁ በፊት ላይክ፣ ሼር፣ ሰብስክራይብ እያደረጋችሁ ወደ ቪዲዮ እንገባለን ማለት ነው። ምንድን ነው ገና ከመጀመሩ በአድቨርት የጀመረ ሚዚክ ቪዲዮ ሰስፔንስ አረጉ። እንትኑ በዛ ጉም ጉም ይላል። ኦኬ የድሮን ኢቲቪ ምናምን እያዩ ነው። ያ ፍቅር ሎንችና ኦኬ ኢንዶር ነው ማለት ነው የተሰራው ክሊፑ። እስኪ እንየው። ያማውደን መንገዱ ሆነ እንዳታላይ ታላቱ። በነገራችን ላይ ጓደኛዬ እየነገረኝ ነበር ይሄ ክሊፕ ከመውጣቱ በፊት ምናምን በጣም ያበደ ነው። አንድም ይሄን ክሊፕ ስጠብቀው የነበረው እሱን ምናምን ለማየት ነው። በጣም አሪፍ ነው። ባለማበጠረ ፍሪክ እዛ ጋር በቀኝ በኩል ያለው እሱን ማቋረጥ አሪፍ ነው። ዋው እንዴ ሁለት ማቆ ሰው አለ ማለት ነው እስካሁን እዚህ ክሊፕ። በዛ ወይ ቀን በቀን ምነው ታዲያ ሳቅሽ ሀያ ሌላ ፍቅን የፊቱ ጨዋታ በጣም ነው የሚያምረው። እኔ በቃ እውነት ገና ከመጀመሩ ራሱ በጣም አትራክት የሚያደርግ ነገር አለው እና የሆነ እንዳለ አለባበሳቸው የተጠቀሙት ይሄ ኢንዶር መሆኑ በራሱ አንድ ቦታ ውስጥ ሆኖ የሆነ የሚሰሩት ነገር ብቻ በጣም አሪፍ ነው። ለምንድን ነው ከኋላ ይሄ በቃ በጣም ደግሞ ያደመቀው ከኋላ የቆሙትን እንዳለ የምታያቸውን ከላይ ያሉትን የሆነ ስሞክ ጉም በመሰለ ነገር ምናምን ተሸፍኗል እና በጣም ላይቲንግ ሲስተሙ ምናምን በጣም ያበደ ነው የምር። ድሬሲንጋቸው ምናምን በጣም ያበደ እኔ ሊለን የተመቸኝ የምር እንዳለ ቃፏ ብለዋል ምናምን ነገር ፕላስ የሆነ የባህል አይነት ነገር ልብስ ካልቸራል የሆነ ልብስ ነበር የለበሱት እና ቃጣም ይጸዳል ጫል በጣም ተጠበውበታል ምናምን ቤት ውስጥ ሁላ ሳር ምናምን አስገብተዋል። በጣም ነው የሚጸደው። ዋው አይ ቲንክ ስቱዲዮ አይመስለኝም ራሳቸው ከስተማር ጎት ካልሆነ በስተቀር እኛ ሀገር
በዚህ መልኩ የተሟላ ስቱዲዮ አለ ለማለት ይከብደኛል። ግን ካለም አሪፍ ነገር ነው። ብቻ በጣም ተዘጋጅቶበታል ያበደ ነው ይመር። ሳይታ መጥቲን ካሜራ ይድሩ አረላሽ በጣም ነው አሪፍ ተጠቦበት ሳይጎ ድልጎ ተራ ሳይንጃ ባሞራ ተራ ተራ የገባነውን ቃል እናስባ የምር እኔ በቃ በጣም ግጥሙ ራሱ በጣም ያበደ ነው የምር ይሁን አለ አይደል ትንሽ ረቀቅ ያለ ግጥም ነውና በጣም ደስ ይላል ዜማውም እንደዛ ሴቶቹ አለባበሳቸው ፕላስ ይሄ ሜካፕ ያው በጣም አሪፍ ነው። ይሁን ያልበዛ በጣም ጭምልቅልቅ የሚያላለ ብቻ በጣም አሪፍ አርገዋታልና አፍሮ አካባቢ ያለውን ላይቲንግ ይዩት በጣም ነው የተጠቀሙት። ይሄ ከኋላ በጣም ሪፍሌክት የሚያደርገው ነገር እሱ ነገር አሳምሮት ይላል። ሀዲንቆ ነው ሀዲንቆ ነው ማሲንቆ ለማለት ነው። ኦኬ ማሲንቆ ሀዲስ አለማየሁ ያበደ ነው። የምር የሌለ ነው የሚጸለው። ሆነ ለየት ያለ ኤዲቲንግ፣ ለየት ያለ ካለር፣ ለየት ያለ የስቱዲዮን የተጠቀሙበት ወይ ዲኮር ያደረጉበት መንገድ እና በጣም ያበደ ነው እና አጠቃላይ ለየት ያለ ስራ ነው እና እኔ ተመችቶኛል። ወጣ ያለ ዜማ፣ አሪፍ ግጥም፣ ሞዴሎቹ ማሪፍ ናቸው። ኢቭን ካስት ተደርገው ራሱ የሄዱት ልጆች አሳምሮታል። አሁን ለምሳሌ ካስት ለመደረግ ይሉ ካሜራ ምናምን አጠገቡ ሲመጣ ካሜሮን እያየ የሚያስፈጋ ብዙ ሰው አለ። ግን ምንም ሀፕ እንዳላረገ ላይክ በቃ የራሳቸውን ነገር እንትን እያሉ ምናምን ቪዲዮ ክሊፑን አድምቀውታል እና በጣም አሪፍ ነገር ነው። እኔ ተመችቶኛል። አሪፍ ነው። ኢትዮጵያ ክሊፕ እንደዚህ እንደዚህ ያለ አንድ ስቴፕ ያያደ ወደ ራሴ ጉዳይ ስመለስ ሰብስክራይብ ያላረጋችሁ ሰዎች ወይም ሰብስክራይብ ሳታረጉ የምታዩ ሰዎች ሰብስክራይብ አድርጉ። አሪፍ ኮንቴንቶች ይዘንላችሁ እንመጣለን። የዛሬው ቪዲዮ ይህን ይመስል ነበር። ኔክስት በሌላ ቪዲዮ እስክንገናኝ ድረስ ፒስ አውት።